በስማአብ አብ ወወልድ ወመንፈስ ቅዱስ ኣሃዱ አምላክ አሜን የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት ስፍራ ከእግዚአብሔር ካባታችን ከጌታችንም ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ሰላም ለሁላችው ይሆን ይሄ መደበኛው የመጽሐፍ ቅዱስ ጥናት የምናጠናበት በየቤታችን ሆነን መጽሐፍ ቅዱሳችንን የምንማርበት ክፍለ ጊዜያችን ነው በዚህ ጊዜ የብሎኪዳን ዳሰሳ በማድረግ ላይ እንገኛለን ባለፉት ረጅም ክፍሎች ውስጥ እንደምታስታውሱት የብሉይ ኪዳናችንን በመዳሰስ እስካሁን ሰዓት ድረስ አብረን መተናል በዚህም እግዚአብሔር በብዙ ረድቶናል እግዚአብሔር አግዞናል ክብር ሁሉ ለእርሱ እንዲሆን እግዚአብሔርን እናመሰግናለን በዚህ ምክንያት ይሄ ሶስተኛው ምዕራፍ ነው አሁን ዛሬ የምንጀምረው የብሉይ ኪዳን ዳሰሳችንን እንግዲህ ወደፊት እንቀጥላለን ባለፉት ሁለት አበይት ክፍሎችን ለማየት ሞክረናል የቅድመ ዘመነ አበውንና ዘመነ አበው የተሰኙትን ሁለት ክፍሎች በማንሳት ከኦሪት ዘፍጥረት ምዕራፍ 1 እስከ 11 ድረስና እንደገና ደግሞ ከኦሪት ዘፍጥረት ምዕራፍ 12 እስከ 50 ድረስ ያሉትን በኦሪት ዘፍጥረት ውስጥ ሁለቱን ዘመናት ለማየት ሞክረናል እንግዲህ ዛሬ ሶስተኛውን ዘመን ነው ለማየት የምንሞክረው ባለፉት ክፍሎች በብዙ እንደተጠቀማችሁ መጽሐፍ ቅዱሳችሁን ለማጥናት ጥረት እንዳደረጋችሁ ባለሙሉ ተስፋ ነን እናምናለን እግዚአብሔርም ይህንን አገልግሎት በእንዲህ አይነት መልኩ ወደ እናንተ እንድናደርስ ሲረዳን እንደምትጠቀሙበት እግዚአብሔር ስለሚያውቅ እንደሆን እናምናለን ዛሬ እንግዲህ ሶስተኛውን ክፍል በእግዚአብሔር ጸጋ እንጀምራለን ሁላችሁ መጽሐፍ ቅዱሳችንን በጋራ ለመዳሰስ አሁንም አብረን ወደፊት እንሂድ የእግዚአብሔር ጸጋ ሁላችንንም በያለንበት ቦታ ያግዘን ዛሬ ለመነሻ የሚሆን አንድ የመጽሐፍ ቅዱስ ክፍል የማነብላችሁ ከሉቃስ ወንጌል ምዕራፍ 16 ቁጥር 16 ላይ ይሆናል ክፍሉ እንደዚህ ይላል ህግና ነቢያት እስከ ዮሐንስ ድረስ ነበሩ ከዚያ ጀምሮ የእግዚአብሔር መንግስት ይሰበካል ሁሉም ወደ እርሷ በኃይል ይገቡባታል ነገር ግን ከሕግ አንዲት ነጥብ ከምትወድቅ ሰማይና ምድር ሊያልፍ ይቀላል እግዚአብሔር ይመስገን ስለዚህ ቃል እንግዲህ ዛሬ ጀምረን የምንነጋገርበትን ሦስተኛውን የብሉይ ኪዳን ዳሰሳ ክፍላችንን የሚይዝልን የመጽሐፍ ቅዱስ ክፍል ነው በዚህ ክፍል ላይ እንግዲህ ስለ ህግ እናወራለን ማለት ነው ሶስተኛው ክፍላችንን በዚሁ አስተዋውቃለው ዘመነ ህግ ነው ብለን የሰየም ነው ብሉይ ኪዳንን ስናጠና አጠቃላይ የብሉይ ኪዳንን ክፍል በስድስት ዘመናት እንደከፈልን ሁላችሁ ታስታውሳላችሁ እነዚህን የከፈልንበት ደግሞ ዋና ምክንያት ታሪኮቹ የተፈጸሙበትን ዘመን ምክንያት በማድረግ ነው ታሪኮቹ የተፈጸሙባቸውን ዘመናት ምክንያት በማድረግ ነው በስድስት የከፋፈል ናቸው እና ሁለቱን ጨርሰናል አሁን ሶስተኛው ደግሞ ዘመነ ህግ ይባላል እንግዲህ ዘመነ ህግን የምናየው ከኦሪት ዘጸአት እስከ ኦሪት ዘዳግም ባሉት አራት የፔንታቱክ ወይንም የብሔረ ኦሪት ክፍሎች ውስጥ ነው የህግን መጽሐፍ የምንመለከተው ወይንም የህጉን ዘመን ለማየት የምንሞክረው እንግዲህ እዚህ ላይ አንድ ግልጽ ማድረግ ያለብኝ ነገር አለ ምክንያቱም የህጉ ዘመን ከመቼ እስከ መቼ እንደሚሸፍን ሁላችንም በግልጽ እናውቃለን ህጉ በሙሴ አማካኝነት ለእስራኤል ህዝብ ከተሰጠበት ከሲና ተራራ ጀምሮ ጌታ ኢየሱስ ክርስቶስ በዚህ ዓለም እስከተገለጠበት ጊዜ ድረስ ለ500 ዓመታት ያክል ህጉ በቅዱሳት መጻሕፍት ውስጥ እንዳለ ገዢ እንደሆነ ሁላችንም እናውቃለን ምክንያቱም አሁንም ባነበብኩላችሁ የመጽሐፍ ቅዱስ ክፍል ውስጥ ህጉ እስከ መቼ ነበረ የህጉ ገዥነት የህጉ አስተዳዳሪነት እስከ መቼ ነው የህግ ዘመን እስከት ያለውን የሚያጠቃልል ነው ብለን ስንል ምንም ጥያቄ የለውም ህጉ እስከ ዮሐንስ አጥማቂ ዮሐንስ ድረስ ይናገራል ዮሐንስ 1616 ላይ ሲናገር እንደነበረው እና ነቢያት እስከ ዮሐንስ ነበሩ ይላል እስከ ዮሐንስ ነበሩ እንግዲህ አጥማቂው ዮሐንስ የተነሳው በብሉይ ኪዳን እና በሀዲስ ኪዳን ዋዜማ ላይ የተነሳ ነው እሱ የችካል ድንጋይ ነው ድንበር ከድንበር የሚለይበት የችካል ድንጋይ ነው እንደ ችካል ድንጋይ ነው በቅዱሳት መጻሕፍት ውስጥ የዮሐንስ የብሉይ ኪዳን ነቢያት ፍጻሜ ነው ደግሞ የሀዲሱ ኪዳን ጅማሬ ነው በነቢዩ በኢሳይያስ እንደተናገረው የአዋጅ ነጋሪ ቃል በምድረ በዳ የሚጮኸው ሰው ድምፅ ከኢየሱስ ክርስቶስ አስቀድሞ መገለጥ ነበረበት ተራራው ዝቅ ይበል ሸለቆ ዩምላ ስርጓጉጡ ሜዳ ይሁን የእግዚአብሔርን ክብር ሰው ሁሉ እንዲያይ ስጋ ለባሽ ሁሉ የእግዚአብሔርን ማዳን እንዲያይ አሁን ይሄ መንገድ ይስተካከል እያለ በምድረ በዳ የሚጮ ሰው ድምፅ ብሎ አስቀድሞ ተናግሮ ነበር ኢሳይያስ በዚያ መሰረት እንግዲህ ሁላችንም እንደምናውቀው መጥምቁ ዮሐንስ በዚህ አይነት ሁኔታ ተገልጧል ያ በምድረ በዳ የሚጮ ሰው ድምፅ እኔ ነኝ ብሏል ዮሐንስ ራሱ ስለዚህ ዮሐንስ ሁለቱን ኪዳናት የሚለይ የችካል ድንጋይ ነው ማለት ነው ሁለቱን ኪዳናት ይለያል የብሉዩን ኪዳንና የአዲሱን ኪዳን የጌታችን የኢየሱስ ክርስቶስ መገለጥ ድረስ ያለው ዘመን የህግ ዘመን ነው በአጠቃላይ ብለን የምንወስደው ማለት ነው በዚያ ውስጥ የነቢያት መጻሕፍት አሉ የመሳፍንት ዘመን አለ የነገስታት ዘመን አለ የቅኔና የጠበብ መጻሕፍትንም በብሉይ ኪዳን መጻሕፍት ውስጥ እንዳስሳለን ግን እንዳጠቃላይ የህጉ ዘመን ከሙሴ እስከ ክርስቶስ ያለውን በአጠቃላይ የሚሸፍን ነው ይሄም ክፍል እንደሚናገር ህግና ነቢያት እስኬት ይናገራሉ ካልን እስከ ዮሐንስ ይናገራሉ ከዚያስ በኋላ የእግዚአብሔር መንግስት ትሰበካለች ሰዎችን በኃይል ይገቡባታል ከዚያ በኋላ ዘመኑ ሐዲስ ኪዳን ነው የሐዲስ ኪዳኑ ደግሞ ማእከል ኢየሱስ ክርስቶስ ነው እሱ ሌላ ዘመን የጸጋ ዘመን ነው ማለት ነው ዮሐንስ በወንጌሉ ምዕራፍ አንድ ላይ ሁላችንም የምናውቀው አንድ ክፍል አለ እሱንም ከዚህ ቀጥዬ አነብላችኋለሁ ዮሐንስ ወንጌል ምዕራፍ አንድ ላይ ጌታችን ኢየሱስ ክርስቶስ ሲናገር እንደዚህ ብሏል በግልጽ ነው ያስቀመጠው ህግ ቁጥር 17 ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ ህግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ብሏል እነዚህ ሁለቱ የመጽሐፍ ቅዱስ ክፍሎች ማለት ሉቃስ ወንጌል ምዕራፍ 16 እና ዮሐንስ ወንጌል ምዕራፍ 1 ቁጥር 17 ሁለቱ ክፍሎች ህጉ እስከ መቼ ነበሩ የሚሉን እስከ ዮሐንስ እንደነበሩ ይናገራል አሁን በነበር ነው ምናነሳቸው ማለት ነው ስለ ሕግ ዘመን ስናነሳ በነበር ነው የምናነሳው ምክንያቱም በቀጥታ ዮሐንስ ጌታችን ኢየሱስ ሲናገር ህግ በሙሴ ተሰጥቶ ነበር አሁን ጸጋና እውነት ግን በኢየሱስ ክርስቶስ ሆነ በጣም የተለያዩ ናቸው ማለት ነው የህግ ዘመን አለ የጸጋ ዘመን አለ ህጉ የተሰጠበት ዘመንና ገዢ ሆኖ የቆየበት ዘመን አለ ጸጋ የተገለጠበትና ገዢ ሆኖ የቆየበት ደግሞ ዘመን አለ ሁለቱ በጣም የተለያዩ ናቸው ከመጀመሪያ ይህንን ግልጽ ማድረግ ያስፈልጋል ምክንያቱም አሁን ሶስተኛውን ዘመን የህጉን ዘመን ስንነጋገር እነዚህን ነገሮች በጣም በጣም ግልጽ አድርገን ተነጋግረን ይህን መሰረት አስቀምጠን ነው ወደፊት የምንንቀሳቀሰው ማለት ነው ህግ በሙሴ ተሰጥቶ ነበር እውነትም ነበር ነው ይሄን ባለፈ ነው የምናነሳው ይሄ ዘመን የጸጋ ዘመን ነው ይሄ ዘመን የምህረት ዘመን ነው አሁን ጸጋ ገዢ የሆነበት ኢየሱስ ክርስቶስ ገዢ የሆነበት ዘመን ነው ሙሴ በሙሴ በኩል የመጣው በሙሴ በኩል የተሰጠው በሙሴ በኩል እግዚአብሔር ለህዝቡ ያስተላለፈው ያ ህግ ምንም እንኳን ሙሴ በህይወት ባይኖርም ሙሴ ወደ እግዚአብሔር የሄደበትን ጊዜ እናውቃለን በመጽሐፍ ውስጥም ስናጠና እናገኘዋለን ከሄደም በኋላ የሙሴ ህግ ግን በተለያዩ ዘመናት ውስጥ በእስራኤል ማህበረሰብ ውስጥ በመቅደሱ ገዢ ሆኖ ቆይቷል በሙሴ ወንበር ላይ ተቀምጠው እንደ ሙሴ ሆነው የሙሴን ህግ የሚያስፈጽሙ የሙሴ አገልጋዮች የሙሴ ሰባኪዎች የሙሴ መምህራን ነበሩ ስለዚህ ህጉ እስከ ጌታችን ኢየሱስ ክርስቶስ ድረስ ይናገራል የህግ ዘመን ከመቼ እስከ መቼ ነው ብንል ምንም ጥያቄ የለውም ግልጽ ነው ከሙሴ ጀምሮ እስከ ክርስቶስ ድረስ በአጠቃላይ ያ የህግ ዘመን ነው አሁን ግን ስለ ህጉ ዘመን ስንነጋገር የምናነሳው በአራቱ የህጉ በአራቱ የኦሪት መጽሐፎች ውስጥ ነው ማለትም በኦሪት ዘጻአት በኦሪት ዘሌዋውያን በኦሪት ዘሁልቅና በኦሪት ዘዳግም ውስጥ ነው የህጉን ዘመን የምንመለከተው ምክንያቱም ከነዚህ ቀጥሎ የሚመጣው የኢያሱ መጽሐፍ ነው እንግዲህ የኢያሱ መጽሐፍ ሲጀምር የመሳፍንትን ዘመነ መሳፍንትን እናነሳለን ማለት ነው ምክንያቱም እኛ ብሉይ ኪዳንን አሁን ከፋፍለን የምናጠናው ታሪኮቹ በተፈጸሙበት ዘመን ውስጥ ስለሆነ የከፋፈልናቸው ማለት ነው ይሄ ግልጽ እንዲሆንልን ነው ገና ከመጀመሪያችን የተወደዳቸው የእግዚአብሔር ቤተሰቦች በዚሁ እንግዲህ ዛሬ በቀጥታ ወደ ወደ ዘመን ወደ ማየት እንሄዳለን ማለት ነው ዘመነ ህግ ሶስተኛው የብሉይ ኪዳን ዳሰሳ ክፍላችን በአራቱ የፔንታቱክ ወይንም በአራቱ የብሔረ ኦሪት ክፍሎች ውስጥ ነው እነዚህን የምናያቸው ስለዚህ ምን ነው አራቱን መጽሐፍ እንዳስሳለን ማለት ነው በዘመነ ህግ ውስጥ አራቱን የኦሪት መጽሐፋችንን እንዳስሳለን ስለዚህ የመጀመሪያው የፔንታቱክ ሁለተኛው ክፍል የሆነው የዘጻትን መጽሐፍ ዛሬ ለመቃኘት እንሞክራለን እንግዲህ ዛሬ እግዚአብሔር እንደፈቀደልን ወደፊት እየሄድን ለማየት እንሞክራለን የኦሪት ዘጻት ላይ መጽሐፋችሁን በማድረግ ዘፍጥረትን እንደዳሰስን ሁሉ ዘጻትንም እንደዚሁ እንዳስሳለን በኦሪት ዘጻት ውስጥ እንግዲህ ክፍሉ የሚጀምረው ባለፈውም ከዘፍጥረት ስናቆም ምዕራፍ 50 ላይ ዮሴፍ በግብፅ ሀገር ንጉስ ሆኖ እንደነበረ በዚያም ደግሞ የዮሴፍ ወንድሞች እና አባቱ ያይቆብ በረሃብ ምክንያት ተሰደው ከሚኖሩበት ከከነአን እግዚአብሔር ለአብርሃም ለይስሐቅና ለያይቆብ ሰጥቶ ከነበረው ምድር አሁን በረሃብ ምክንያት ተሰደው እነዚህ ሰዎች በቁጥር 75 የሚያክሉ ሰዎች ግብፅ ሲወርዱ ነበረ የኦሪ ዘፍጥረት መጽሐፍ የሚያበቃው ማለት ነው አሁን ዘጻት ሲጀምር ከዚህ ነው የሚጀምረው በአጠቃላይ የኦሪት ዘጻት በሶስት ነው ከፍለን የምናየው የኦሪ ዘጻትን የመጀመሪያው እግዚአብሔር ህዝቡን እስራኤላውያንን ከግብፃውያን እጅ ያዳነበትን ክፍል የምናይበት ነው ይሄም ከምዕራፍ 1 እስከ ምዕራፍ 18 ያለውን የሚሸፍን ነው ኦሪ ዘፀዓት ምዕራፍ 1 እስከ ምዕራፍ 18 የመጀመሪያው ክፍል ነው ይሄንን በመጀመሪያ እናየዋለን ሁለተኛው ደግሞ እግዚአብሔር በሲና ተራራ ከህዝቡ ጋር ቃል ኪዳን ያደረገበትን ክፍል የምናይበት ነው ይሄም ከምዕራፍ 19 እስከ ምዕራፍ 24 ያለውን ይሸፍንልናል ሶስተኛውን የምናየው ደግሞ ከዚሁ ጋር ተያይዞ እግዚአብሔር የሚመለክበትን የመገናኛ ድንኳን አሰራር የሚመለከት ትእዛዝ ሰጥቷል የመገናኛው ድንኳን እግዚአብሔር በህዝቡ መካከል ለማደር ሲፈልግ የመገናኛው ድንኳን እንዴት እንደሚሰራ ለህዝቡ የገለጠበት ክፍል ነው ይሄም ከምዕራፍ 25 እስከ 40 ያለውን ይሸፍንልናል ማለት ነው የተወደዳቸው የእግዚአብሔር ቤተሰቦች ኦሪ ዘጻአትን ለማጥናት ለመዳሰስ ስናስብ ኦሪ ዘጻአትን በሶስት ከፍለነዋል ከምዕራፍ 1 እስከ 18 ከምዕራፍ 19 24 ከምዕራፍ 25 እስከ 40 ያለውን በሶስት አበይት ክፍል ከፍለነዋል ይህም ደግሞ ለመያዝ እንዲመቻችሁ ነው በጣምም ቀላል ያደርጋል ስናጠና በዚህ ውስጥ ሶስት ዋና ዋና አንኳር ታሪኮች እናያለን እግዚአብሔር ህዝቡን ከግብፅ አዳነ በምድረ በዳ ከእነሱ ጋር ቃል ኪዳን አደረገ ከዚያ በሶስተኛ ደረጃ ደግሞ በመካከላቸው የሚያድርበትን ድንኳን እንዴት እንደሚሰራ አዘገጃጀቱን ገለጠ እነዚህን ሶስት ሁኔታዎችን በመዳሰስ የኦሪት ዘጻትን መጽሐፍ ለመጨረስ እንሞክራለን እንግዲህ የኦሪት ዘጻት መጽሐፍ አጠቃላይ ራሱን የቻለ አላማዎች አሉት እነዚህን ምናልባት አራት አላማዎችን ወስደን ለዛሬ መነጋገር እንችላለን የኦሪት ዘጻት መጽሐፍን ለማየት የመጀመሪያው እግዚአብሔር እስራኤላውያንን ከባርነት እንዴት ነጻ እንዳደረጋቸው መናገር ነው አላማው ይህ ታሪክ የመዋጀት ታሪክ ይባላል እግዚአብሔር ህዝቡን ከግብፅ ከባርነት ቤት ተቤዥቷቸዋል እና ዋና ዓላማው እንዴት እግዚአብሔር የኔ የሚለውን ህዝብ ከባርነት ቤት እንዴት እንደዋጅቶ ወይም ተቤዥቶ የራሱ እንዳደረገው የሚያሳይ የመጽሐፍ ቅዱስ ክፍል ነው ዓላማውም ይሄንን ማሳየት ነው ምናልባት ይሄ አጠቃላይ የመጽሐፍ ቅዱስ አላማ ነው በስክሪኑ ላይ መመልከት ትችላላችሁ እነዚህ ዝርዝር አራት አላማዎችን ሙሉ መጽሐፍ ቅዱስን በምናጠናበት ጊዜ ይሄ የቤዛነት ታሪክ የመቤዠት ታሪክ በአጠቃላይ ከዘፍጥረት እስከ ዮሐንስ ራእይ ድረስ የሚሄድ ነው እግዚአብሔር የራሱን ህዝብ እንዴት መልሶ ገንዘቡ እንዳደረገ የምናይበት ክፍል ነው መዋጀት የሚለው ቃል ከዚህም በኋላ በተደጋጋሚ ስለምናየው በጣም መላ መጽሐፍ ቅዱስን ለመረዳት የምንችልበት በጣም ቁልፍ ቃል ነው ይህንን ልብ ልናደርግ ይገባል ዋና ዓላማውም ደግሞ ተገቢውን ዋጋ ከፍሎ የተወሰደውን ንብረት ማስመለስ ወይም ሰውን ከባርነት ነፃ ማውጣትን የሚያሳይ የመጽሐፍ ቅዱሳዊ ቃል ነው ዓላማውም የዘጻት ዓላማውም በአንደኛነት ደረጃ ይሄንን ማስተዋወቅ ነው ሁለተኛው ደግሞ የእስራኤል ህዝብ ልዩ ወይንም የተለዩ እንዲሆኑ ለማስተማር ነው ይሄ የተጻፈው ህዝቡ በባርነት ቤት ውስጥ ከ430 ዓመት በላይ ቆይቷል እናየዋለን ወደ ውስጥ ስንገባ ይህ 430 ዓመት ከተፈጸመ በኋላ ህዝቡን እግዚአብሔር ከባርነት ቤት ሲያወጣው ይሄ ህዝብ እንደ ግብፃውያን አይነት ህዝብ አይደለም ወይንም እንደ ሌሎች አይነት ህዝቦች አይደለም ይሄ ህዝብ የተለየ ህዝብ ነው ስለዚህ በዚህ ዓለም ሲኖር ይሄ ህዝብ በዙሪያው ከሚኖሩ ህዝቦች በተለየ ሁኔታ የእግዚአብሔር መሆኑን በሚገልጡ ነገሮች መመራት አለበት ስለዚህ ህዝቡ የተለየ ህዝብ ነው ስለዚህ ደግሞ በቀጣይነት የተለየ እንዲሆን ህዝቡ ተለይቶ እንዲኖር የሚያስችለውን ሁኔታ የሚያስተዋውቅ መጽሐፍ ነው ህዝቡ እንዲማር ለማድረግ የተጻፈ መጽሐፍ ነው አላማውም ይሄ ነው ቅዱሱ ህዝብ ለእግዚአብሔር የተቀደሰ ሆኖ እንዴት መኖር እንዳለበት ያስተምራል ይሄ አላማው ነው ሶስተኛው እስራኤላውያን ልዩ የሆኑ ህዝብነታቸው የራሳቸው ታላቅነት ሳይሆን በእግዚአብሔር ምህረትና ሉዓላዊ ምርጫ መሆኑን እንዲያስቡ ለማድረግ የተጻፈ መጽሐፍ ነው አላማው ይህንን ማሳየት ነው እግዚአብሔር ህዝቡን ከግብፅ ባርነት ነፃ ያወጣው በህዝቡ ታላቅነት ላይ በህዝቡ እግዚአብሔርን መፍራት ላይ በህዝቡ እግዚአብሔርን ማምለክ ላይ በህዝቡ ቅድስና በህዝቡ ንጽህና በህዝቡ ያሉበት ነባራዊ መልካም ሁኔታ ላይ የተመሰረተ አይደለም ይልቁንም ደግሞ ይሄ የሚያሳየው የእግዚአብሔርን ምህረት የእግዚአብሔርን ርኅራሄ እና የእግዚአብሔርን ኪዳን ጠባቂነት የእግዚአብሔርን ታማኝነት የሚያሳይ የሚያስረዳ መጽሐፍ ነው ስለዚህ ህዝቡ በየትኛው አጋጣሚና ሁኔታ በራሳቸው እንዳይመኩ ነገር ግን የተደረገላቸው ነገር ሁሉ የተደረገላቸው ከእግዚአብሔር ሎዓላዊ ምርጫ የተነሳ መሆኑን ሰዎች እንዲረዱ ህዝቡ እንዲረዱ ለማድረግ የተጻፈ መጽሐፍ ነው ሶስተኛው የዘጻት መጽሐፍ የመጽሐፉ አላማ ይሄ ነው የመጨረሻውና አራተኛው ለእስራኤላውያን የእግዚአብሔርን ታላቅነት ማሳየት አላማው ነው ሁላችሁም እንደምታውቁት እግዚአብሔር ለህዝቡ ተገልጧል ይሄ መጽሐፍ ቅዱስ የእግዚአብሔር መገለጥ ታሪክ ነው ለዚህ ነው ሁላችንም እግዚአብሔርን ለማወቅ ስንፈልግ የእግዚአብሔርን ማንነት ለመረዳት ስንፈልግ መጽሐፍ ቅዱስን የምናነበው ምክንያቱም ከመጽሐፍ ቅዱስ ውጪ እግዚአብሔር ሊታወቅ አይችልም እግዚአብሔር ተገልጧል የተገለጠበት ደግሞ ታሪክ የተጻፈበት እውነተኛ ሰነድ መጽሐፍ ቅዱስ ነው ስለዚህ እግዚአብሔርን ለማወቅ የተጠማ ሰው ወዲያውኑ የሚሄደው ወደ መጽሐፍ ቅዱስ ነው መጽሐፍ ቅዱስ ደግሞ እግዚአብሔር በዘመናት ውስጥ በተለያየ አይነት መንገድ በተለያየ አይነት ጊዜና ሁኔታ እንዴት ለሰው እንደተገለጠ ያብራራል በመጨረሻም ደግሞ እግዚአብሔር በልጁ በኢየሱስ ክርስቶስ እንዴት እንደተገለጠ ይናገራል ታዲያ ሰው መጽሐፍ ቅዱስን ባነበበና ወደ መጽሐፍ ቅዱስ በቀረበ መጠን የእግዚአብሔር መገለጥ ወደ ሆነ ወደ ኢየሱስ ክርስቶስ አብልጦ ይጠጋል ወደ ክርስቶስ ኢየሱስ አብልጦ ይደርሳል ማለት ነው እግዚአብሔርን ወደ ማወቅ አብልጦ ይደርሳል ስለዚህ እግዚአብሔር ከመጀመሪያ ጀምሮ እንዴት እንደተገለጠ እየተናገረ መጥቷል አሁንም በዘጻት መጽሐፍ ላይ እግዚአብሔር ራሱን ይገልጣል ከስሙ ጀምሮ የእግዚአብሔር ታላቅ ስም የተገለጠው በዚህ በኦሪ ዘጻት ውስጥ ነው ለህዝቡ ይሄም ብቻ አይደለም የእግዚአብሔር ድንቅ ክንድ መለኮታዊ ክንድ በግብፃውያንና በፈርዖን ቤት ላይ የወረደው ያ የእግዚአብሔር ቁጣ የእግዚአብሔርን ታላቅነት የሚያሳይ ነው ስለዚህ እግዚአብሔር ለእስራኤላውያን ታላቅነቱን እንዴት እንዳሳያቸው እንደገናም ደግሞ ስሙን በመግለጥ የተለያዩ ተአምራትን በፊታቸው እና በመቅሰፍቶችን ደግሞ በጠላቶቻቸው ላይ በማድረግ ደግሞም ህግ በሚሰጣቸው ጊዜ በሲና ተራራ ላይ በታላቅ ነጎድጓድ እና በተራራው ላይ በእሳት በመገለጥ ታላቅነቱን አሳይቷቸዋል ይሄም እግዚአብሔር ለህዝቡ ያለውን ታላቅነት የተገለጠበትን ሁኔታ ስለዘገበ መጽሐፉ ዋና አላማው አድርገን መውሰድ እንችላለን ማለት ነው እነዚህ አራቱ ነገሮች እንግዲህ ኦሪ ዘጻት የተጻፈበት ዋነኛ አላማ ነው ምናልባት ማበላለጥ ማወዳደር ከቻልን ደግሞ ከነዚህ አላማዎችም የሚበልጠው የመቤዠትን ታሪክ የሚናገር መጽሐፍ ስለሆነ በዚህ ውስጥ እግዚአብሔር በክርስቶስ ኢየሱስ አለምን እንዴት እንደተቤዠ በባርነት እና በኃጢአት ባርነት በዚህ በጨለማ ዓለም ውስጥ እና ደግሞ በሰይጣን ባርነት ውስጥ የነበረውን የሰውን ዘርባ አጠቃላይ እንዴት እግዚአብሔር በክርስቶስ ኢየሱስ ተቤዥቶ ነፃ አውጥቶ የራሱ እንዳደረገው በምሳሌነት በጥላነት በዚህ ህዝብ ውስጥ እንድናይ የእግዚአብሔር ዓላማ ነው ማለት ነው መንፈስ ቅዱስ ይሄንን መጽሐፍ እንዲጻፍ እና በቅዱሳት መጻሕፍት ውስጥ እንዲካተት ሲያደርግ ዋና ዓላማው ደግሞ ይሄ ነው መልካም እንግዲህ በቀጥታ በዚሁ መሰረት ወደ ኦሪዘ ጸዓት ክፍላችን ሄደን አንዳንድ ነገሮችን መመልከት እንችላለን አሁን እንጀምራለን ማለት ነው ኦሪዘ ሁለተኛው የኦሪት ክፍል ሁለተኛው መጽሐፍ ነው ብለናል እና በዚህ ክፍል ውስጥ ደግሞ ከኦሪት ዘፍጥረት የቀጠለ እንደመሆኑ መጠን አንድ ነገር እናስተውላለን በኦሪት ዘፍጥረት ምዕራፍ 15 ላይ እግዚአብሔር ከአብርሃም ጋር ባደረገው ኪዳን ውስጥ የተገለጡ እውነቶች እንዳሉ በዚያን ጊዜ ለመዳሰስ ሞክረናል እንግዲህ እግዚአብሔር አብርሃምን አንድ እያለ ጠርቶታል ከዚያም ይስቅን የያይቆብን በመጥራት እግዚአብሔር የአብርሃም የይስቅ የያይቆብ አምላክ ሆኗል ወደዚያ ብዙ አልመለስም እዚያ ሰፊ ጊዜ አሳልፈንበታል በእነዚያ ክፍሎች ላይ የኦሪዘ ፍጥረት ምዕራፍ 15 ግን ማስታወስ ተገቢ ነው በተለይ አብርሃም የመጨረሻው የድሜው ማብቂያ ቀርቦ ማን ይወርሰኛል በሚል ጭንቀት እና ሀዘን ውስጥ በነበረበት ጊዜ እግዚአብሔር ለአብርሃም ተገልጦ ከተቀመጠበት ድንኳን ውስጥ አብርሃምን በማውጣት ወደ አንድ ሰፊ ስፍራ ወስዶት የሰማይን ከዋክብት የምድርን አሸዋ በማሳየት ዘሩን እንደዚሁ እንደሚያበዛለት ከተናገረው በኋላ በዚያ እግዚአብሔር ከአብርሃም ጋር ቃል ኪዳን አድርጓል እንግዲህ የቃል ኪዳኑን ሁኔታ ከዚህ በፊት እንደተመለከት ነው እግዚአብሔር በዚያን ጊዜ ቃል ኪዳን እንደሚያደርጉበት እንደ ማህበረሰቡ ሁኔታ ከዚህ ቀደም እንዳየ ነው በዚያ መስዋየት ውስጥ እግዚአብሔር ከአብርሃም ጋር ኪዳን ገብቷል አብርሃምም እግዚአብሔርን አመነ እምነቱም ጽድቅ ሆኖ ተቆጠረለት ነገር ግን በዚያን ወቅት እግዚአብሔር ለአብርሃም የገለጠለት አንድ እውነት ነበረ ክፍሉን ከመልሼ ወደ ኋላ ከኦሪዘፍጥረት ዘፍጥረት ምዕራፍ 15 ላስታውሳችሁ እሱ መንደርደሪያ ይሆነናል ወደፊት ፀሐይ በገባች ጊዜ ይላል ኦሪዘፍጥረት ዘፍጥረት ምዕራፍ 15 ቁጥር 12 ጀምሮ ፀሐይ በገባች ጊዜ በአብርሃም ከባድን ቀልፍ መጣበት እነሆም ድንጋጤና ታላቅ ጨለማ ወደቀበት አብርሃምንም አለው ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ ባሪያዎች አድርገው አራት መቶ ዓመታት ያስጨንቋቸዋል ደግሞም በባርነት በሚገዟችሁ ሕዝብ ላይ እኔ እፈርዳለሁ ከዚያም በኋላ በብዙ ከብት ይወጣሉ አንተ ግን ወደ አባቶችህ በሰላም ትሄዳለህ በመልካም ሽምግልና ትቀበራለህ በአራተኛውም ትውልድ ግን ወደዚህ ይመለሳሉ የአእሞራውያን ኃጢአት ገና አልተፈጸመምና የሚል እናገኛለን እንግዲህ እግዚአብሔር ለአብርሃም እየገለጠለት ያለው ገና ከሱ በኋላ ስለሚሆነው የረጅም ዘመን ታሪክ ነው እንግዲህ ገና አብርሃም አንድ ነው ይልቁንም ደግሞ ኦሪዘ ፍጥረት ምዕራፍ 15 አብርሃም ልጅ የለኝም እያለ የሚቆዝምበት ጊዜ ነው አንድ ዘር እንኳን ገና ለአብርሃም አልተወለደለትም ነበረ አንድ ዘር እንኳን ገና በሌለው ሰዓት እግዚአብሔር ለአብርሃም ህዝብ እንደሚሆን ያም ህዝብ የእሱ ባልሆነ ምድር ላይ በባርነት ከ መቶ ዘመናት በላይ በባርነት እንደሚቆይ ነገር ግን እግዚአብሔር ከዚያ ደግሞ ነፃ እንደሚያወጣው አስቀድሞ ለአብርሃም በትንቢት ተናግሮለታል አብርሃም ይሄ መረጃ አለው እንግዲህ አብርሃም አለፈ ይስሐቅም አለፈ ያይቆብና አስራ ሁለቱ ልጆቹ የልጅ ልጆቹ ደግሞም በሱ ቤት ያሉት በሙሉ ተሰብስበው ባየነው ታሪክ ምክንያት በዮሴፍ አማካኝነት በቀጥታ ወደ ግብፅ መጥተዋል አሁን የእግዚአብሔርን አሰራር በዓለም ሁሉ እንዴት እንደሚሰራ ማየት እንችላለን በዚህ አጋጣሚ ማለት ነው እንግዲህ ኦሪዘ የሚጀምረው ይሄ የአብርሃም ዘር እንዴት አድርጎ ወደ ግብፅ እና በግብፅ የገጠመውን ሁኔታ በመናገር ነው ማለት ነው ስለዚህ ይህንን በማየት ወደፊት እንቀጥላለን የተወደዳችሁ የእግዚአብሔር ቤተሰቦች የብሉይ ኪዳ እንዳሰሳ በማድረግ ላይ እንገኛለን የብሉይ ኪዳ እንዳሰሳ ሶስተኛው ክፍል ላይ ደርሰናል አሁን ዘመነ ህግን በማጥናት ላይ እንገኛለን ዘመነ ህግን በአራቱ የብሉይ የህግ ክፍሎች ውስጥ ነው የምናያቸው በዚህ በኦሪት ክፍሎች ውስጥ በኦሪት ዘጻድ በኦሪት ዘሌዋውያን በኦሪት ዘሁልቅና በኦሪት ዘዳግም ውስጥ የህጉን ዘመን ለማየት እንሞክራለን የኦሪት ዘጻት የተጻፈበትን አላማ እና ደግሞ እንዴት በሶስት እንደሚከፈል ስንነጋገር ቆይተናል አሁንም ደግሞ በኦሪት ዘጻት ውስጥ እስራኤላውያን እንዴት ከግብፅ ባርነት ነፃ እንደወጡ እናያለን አብራችሁን ሁኑ በየቤታችሁ መጽሐፍ ቅዱሳችሁን በማጥናት እግዚአብሔርን ወደ ማወቅ እደጉ ካፍታ ቆይታ በኋላ ተመልሰን እንመጣለን የእግዚአብሔር ሰላም ከሁላችሁ ጋር ይሁን ተመልሰን መተናል የእግዚአብሔር ቤተሰቦች አሁንም ሞሪ ዘጻአትን በማየት ላይ ነው የምንገኘው እንግዲህ የአብርሃም የይስሐቅ ያይቆብ ዘሮች በግብፅ ከገቡ በኋላ ዮሴፍ ሞቶ በዚያው ተቀበረ የእስራኤል ልጆች በዚያ መብዛት ጀመሩ እንግዲህ ሀገራቸው ከነአን ነው ነገር ግን አሁን የሚገኙት ግብፅ ነው እነዚህ የእግዚአብሔር ህዝቦች ናቸው አሁን ግን የሚኖሩት በግብፃውያን መካከል ነው በዮሴፍ ምክንያት በግብፃውያን ዘንድ ሞገስ አግኝተዋል በዚያም ለከብቶቻቸው የሚሆን ቦታ አላቸው በዚያ የሚኖሩበት ብዙ የተመቻቸ ነገር ነበራቸው እንደዚህ ይላል መጽሐፍ ቅዱስ በኦሪ ዘጻት ምዕራፍ 1 ቁጥር 6 እና 7 ላይ ሲናገር ዮሴፍም ሞተ ወንድሞቹም ያም ትውልድ ሞቱ የእስራኤልም ልጆች አፈሩ እጅግም በዙ ተባዙም እጅግም ጸኑ ምድሪቱም በእነሱ ሞላች ይላል አሁን ተመልከቱ እግዚአብሔር ለአብርሃም የማለውን መሐላ ፈጽሟል ለይስሐቅ የማለውን መሐላ ፈጽሟል ለያይቆብ የሰጠውን ተስፋ እግዚአብሔር ፈጽሟል አበዛችኋለሁ ብሏል አብዝቷቸዋል አስገራሚው ነገር ግን የበዙት የጸኑት ታላቅ የሆኑት በግብፅ መሆኑ ነው አሁንም አንድ ነገር ልብ እናደርጋለን ተስፋው ኪዳኑ እግዚአብሔር ለሰዎች የሰጠው ኪዳንና ተስፋ አንድ ሰው አብርሃም ላይ ነበረ አንድ ሰው ይስሐቅ ላይ ነበረ አንድ ሰው ያይቆብ ላይ ነበር እንግዲህ ከግለሰብ በያይቆብ ዘመን ወደ ቤተሰብነት ተቀይሯል አስራ ሁለት የነገድ አባቶች በዚያ በያይቆብ ዘመን ተመስርተዋል ከያይቆብ አብራክ በተገኙ ከእስራኤል አብራክ በተገኙ ልጆቹ ማለት ነው አሁን ደግሞ ከአንድ ቤተሰብነት ከአንድ ግለሰብነት ወደ አንድ ቤተሰብነት ያደገው ይሄ የተስፋ ቃል አሁን ደግሞ ወደ አንድ ማህበረሰብ መጥቷል ይሄም እስራኤላውያን የሚባለውን አንድ ህዝብ ፈጥሯል ማለት ነው በግብፅ የነሱ ባልሆነ ምድር በግብፅ የነሱ ባልሆኑ ህዝቦች መካከል እግዚአብሔር የራሱን ህዝብ አብዝቷል አሁን ህዝብ ሆኗል የምንነጋገረው ከዚህ በኋላ ስለ ህዝብ ነው አንድ ህዝብ አለ ከህዝቦች የተለየ በዓለም ሁሉ አንድ ህዝብ አለ ይሄ ህዝብ የእግዚአብሔር ህዝብ ተብሏል ምክንያቱም እግዚአብሔር በአብርሃም በኩል ከነዚህ ሰዎች ጋር እግዚአብሔር ኪዳን ገብቷል እግዚአብሔር ለአብርሃም ለይስቅ ለያይቆብ የገባውን ተስፋ የሰጠውን መሐላ የተናገረውን ኪዳን እግዚአብሔር ይጠብቃል ስለዚህ እስራኤላውያን እያልን ከዚህ በኋላ ስንነጋገር ስለዚህ ህዝቦች ነው የምንነጋግረው ማለት ነው ስለ አብርሃም ዘሮች ነው የምንነጋግረው በግብፅ በስተዋል ታላቅ ሰራዊት ሆነዋል እዛ ሲዋለዱ እጅግ በስተዋል ይህን ዘመን ግብፅ ከገቡ 430 ዓመት ነው በመጽሐፍ ቅዱስ ውስጥ በሐዋርያት ሥራ ምዕራፍ 7 ላይ በስጢፋኖስ ትምህርቶች ውስጥ ማየት እንችላለን በሌሎች የመጽሐፍ ቅዱስ ክፍሎችም ውስጥ ዘመኑ ይታወቃል ሰላሳ ዓመታት ግብፅ ከገቡ ጀምሮ ተቆጥሯል ማለት ነው ከዚህ አስቀድሞ ደግሞ ከአብርሃም ዘመን ያለውን ብንቆጥር በአጠቃላይ ወደ 600 ዓመታት ያክል ሆኖታል ይሄ ህዝብ እንደዚህ ሊበዛ ከአንድ ግለሰብ ወደ አንድ ታላቅ ማህበረሰብ ሊቀየር እነዚህን ዓመታት ወስዷል ደግሞ በተለይ ግብፅ ከገቡ በኋላ 430 ዓመት ሆኗል በዚህ ጊዜ ቁጥር 8 ላይ የወሪ ዘጻት መጽሐፍ እንደሚያብራራው በግብፅ ዮሴፍን ያላወቀ አዲስ ንጉሥ ተነሳ ይላል ማን መሆኑን ያላወቀ ለግብፃውያን ያደረገውን ውለታ ያላወቀ ያልተረዳ ወይንም ማወቅ ያልፈለገ አንድ ንጉስ ፈርዖን ተነስቷል እንግዲህ ይሄ የፈርዖን ታሪክ በዚህ መጽሐፍ ቅዱስ ውስጥ ተዘግቧል እጅግ ጨካኝ እንደነበረ በህዝቡ ላይ በሚያደርገው የባርነት በህዝቡ ላይ በሚያደርገው ሰቆቃ በህዝቡ ላይ በሚፈጽመው ግፍ የሚታወቅ ንጉስ ነው ይልቁንም ደግሞ ወደኋላ ዞር ተዞር ብሎ ታሪክን ማየት የማይችል ንጉስ ነው ከተነሳ በኋላ ወደፊት ብቻ ሊሄድ የሚያስብ ንጉስ ነው በዚህ ምክንያት ያደረሰውን ነገር በዚህ መጽሐፍ ውስጥ ማየት እንችላለን ይሄ የዮሴፍን ታላቅነት የዮሴፍን መልካምነት ዮሴፍ ለግብፅ የሰራውን ውለታ እነዚህም ህዝቦች በዮሴፍ ምክንያት በግብፃውያን ፊት ሞገስ አግኝተው በዚያ ሀገር ላይ እንዳሉ ያልተረዳ ለመረዳት የማይፈልግ አንድ ጨካኝ ንጉስ በግብፅ ላይ እንደተነሳ ይናገራል እና ታሪኩን በአጭሩ ወደፊት ሲያንደረድረው መጽሐፍ ቅዱስ እንደዚህ ይላል እርሱም ህዝቡን እነሆ የእስራኤል ልጆች ህዝብ ከእኛ ይልቅ በስተዋል በርትተውማል እንዳይበዙ ሰልፍም በተነሳብን ጊዜ ጠላቶቻችንን አግዘው እንዳይወጉን ከምድሪቱም እንዳይወጡ ኑ እንጠበብባቸው አለ በብርቱ ሥራም ያስጨንቋቸው ነበር ግብር አስገባሪዎችንም ሾመባቸው ለፈርዖንም ፊቶምና ራምሴን ጽኑ ከተሞች አድርገው ሰሩ ነገር ግን እንዳስጨነቋቸው መጠን እንዲሁ በዙ እጅግም ጸኑ ከእስራኤልም ልጆች የተነሳ ተጸይፏቸው ነበር ግብፃውያንም የእስራኤል ልጆች በመከራ ገዟቸው በጽኑ ስራ በጭቃ በጡ በእርሻም ስራ ሁሉ በመከራም የሚሰሯቸው ስራ ሁሉ ሕይወታቸውን ያስመረሯቸው ነበረ ይላል እንግዲህ መጽሐፍ ቅዱስ እስራኤላውያን በግብፅ የነበሩበትን ሁኔታ እንደዚህ ነው የሚያስቀምጠው ከቤተ መንግስት አዋጅ ወጥቶባቸዋል ስጋት አላቸው ስለ በዙ ስለ ጸኑ ከጠላቶቻችን ጋር ወግ ነው ይገሉናል ያጠቁናል የሚል ነው ስለዚህ እንጠበብባቸው ነው ይሄ ፈርዖን በጣም ትልቁ የማሰቃየት ጥበቡን በቤተ መንግስቱ መክሯል ማለት ነው ይህን ህዝብ ለማጥፋት እቅድ ይዟል ምክንያቱ ደግሞ ግልጽ አድርጎ አስቀምጧል ስለዚህ ይሄ ከቤተ የወጣው አዋጅ በቀጥታ ተተግብሮ በአጠቃላይ ይሄ ለግብፅ መልካም ያደረገው የዮሴፍ ህዝብ የሆነው የእስራኤል ህዝብ የያይቆብ ዘሮች በአጠቃላይ ጽኑ በሆነ መከራ ውስጥ በቃላት ሊገለጥ በማይችል አስጨናቂ ነገሮች ውስጥ እጅግ ከፍ ባለ መከራ ውስጥ አልፈዋል ይሄ ህዝብ ያለፈበትን መከራ እንደው ባጭር ቃል በዚች አንቀጽ ውስጥ መጽሐፉ አስቀምጦልናል እውነትም ተጠበውባቸዋል አለቆች ሾመውባቸዋል ፊቶምና ራምሴን ለንጉሱ ታላቅ ከተሞች አድርገው ሰርተዋል በጭቃ ስራ በጡብ ስራ በእርሻ ስራ በተለያየ መከራ ጽኑ የሆነ ፍዳ አብልተዋቸዋል ማለት ነው ይሄ የእግዚአብሔር ህዝብ ይሄ ኪዳን ያለው ህዝብ ይሄ መሀል ላይ ያለው ህዝብ ይሄ ሀገር ያለው ህዝብ ይሄ ተስፋ ያለው ህዝብ ይሄ የእግዚአብሔር ህዝብ በግብፅ ከፈርዖን ቀንበር በታች የደረሰበትን መከራ እንደዚህ ባለ ሁኔታ ማየት እንችላለን ከዚያ በኋላስ ስምን ሆነ አስገራሚው ነገር ባስጨነቋቸው መጠን እንደዚሁ በዙ ነው የሚለው ከፈርዖንና የእሱ ሰራዊት ሁሌ ይጠበቡባቸዋል ሁሌ መከራ ያጸኑባቸዋል ነገር ግን እንደዚያው ደግሞ እግዚአብሔር ህዝቡን ያበዛ ነበረ በመከራ ውስጥ መብዛት በመከራ ውስጥ መስፋት የእግዚአብሔር ህዝብ ጠባይ ሆኖ በዚህ ስፍራ ላይ እናየዋለን እና በዚህ ጊዜ ደግሞ ሌላ አዋጅ እንደገና ከቤተ መንግስት ይወጣል ያም አዋጅ ምንድን ነው ፈርዖን በዚያ ያሉትን ሰብስቦ አዋላጆችን በመጥራት በግብፅ የሚወለዱትን እስራኤላውያንን ወንዶች በሙሉ እንዲገደድ ደግሞ ሌላ አዋጅ ይወጣል በዚህም ምክንያት ብዙ ወንዶች ግብፃውያን ይገደላሉ አሁን ወደ ታሪኩ ዋና ነገር ስንገባ በኦሪዘ ፀዓት ውስጥ በዚህ ጊዜ ህዝቡ በእንዲህ አይነት መከራ እያለ ከዚህ መከራ በላይ ደግሞ በግብፃውያን መካከል የሚኖሩ የዕብራውያን ሴቶች በሚወልዱበት ጊዜ ወንዶቻቸው እንዲገደሉ አዋጅ በወጣበት በዚህ ጊዜ አንድ ወንድ ልጅ ይወለዳል ይሄ ልጅ ሁላችንም እንደምናውቀው ሙሴ ነው የዚህ መጽሐፍ ጸሐፊ ነው ህዝቡን ከግብፅ መርቶ ያወጣ ነው እና በቀጥታ ሙሴ በምዕራፍ ሁለት ላይ ታሪኩ ወደ ሙሴ ታሪክ ይቀየራል ይሄም አዋጅ ከቤተ መንግስት ቢወጣም የህዝቡ መብዛት አሁንም እንዲሁ እየጨመረ ነው የሄደው ምዕራፍ አንድ ቁጥር 20 ላይ እግዚአብሔርም ለአዋላጆች መልካም አደረገላቸው ህዝቡን በዛ እጅግም ጸና እንዲህም ሆነ አዋላጆች እግዚአብሔርን ስለፈሩ ቤቶችን አደረገላቸው ፈርዖንም የሚወለደውን ወንድ ልጅ ሁሉ ወደ ወንዝ ጣሉት ሴትን ልጅ ሁሉ ግን በህይወት አድኗት ብሎ ህዝቡን አዘዘ ሌላ አዋጅ ወጣ አሁን ከመግደልም ደግሞ ወንድ ልጅ ወደ ባህር እንዲጣል አዋጅ ወጣ ዋና አላማው ይሄ ህዝብ በቁጥር እንዳይጨምር አድርጎ ይህን ህዝብ ማጥፋት ነው ወይ ደግሞ በዚያው እንዲቆም ማድረግ ነው በሁለቱም በሶስቱም ግን አልተቻለም በታላቅ መከራም አልተቻለም ወንዶች እንዲገደሉ አዋጅ ሲወጣም አልተቻለም ወደ ባህር እንዲጣሉ ሲደረግም ሳይቻል ነው የምናገኘው ማለት ነው ምክንያቱም ይህ ህዝብ የእግዚአብሔር ህዝብ ስለሆነ እግዚአብሔር ይመስገን እንግዲህ ወደ ምዕራፍ ሁለት ስንሻገር ሙሴ ተወለደ እንግዲህ የሙሴን ታሪክ በሶስት ከፍለን ማየት እንችላለን እንግዲህ ሶስቱም ዘመኖቹ በጣም አስገራሚ ነው አርባ አርባ የተከፈሉ ናቸው የመጀመሪያው ከልደቱ ጀምሮ እስከ አርባ ዓመቱ ድረስ በፈርዖን ቤት ያሳለፈው ነው በፈርዖን ቤት ውስጥ ያሳለፈው ሁለተኛው ከ ዓመት 8 ዓመት እስኪሆነው ደግሞ ሁለተኛውን አርባ ዓመት በምድያም ምድረ በዳ በግረኛ ሆኖ በበግረኛነት ያሳለፈው ነው ሶስተኛው ደግሞ ህዝቡ እስራኤልን በመምራት ያሳለፈው ነው ማለት ነው ሶስት አ አ በእኩል የተከፋፈሉ ዘመናት በሙሴ ህይወት ውስጥ አሉ እነዚህ ራሳቸውን በቻለ ሁኔታ እግዚአብሔር በእነዚህ ህይወት ውስጥ ተጠቅሞበታል እንግዲህ የመጀመሪያው አርባ እንዴት እንዳለፈ መጽሐፍ ቅዱስ ሲነግረን ተወለደ ሶስት ወር ያክል ወላጆቹ ሸሸጉት ሙሴን ከሶስት ወር በኋላ ግን መሸሸግ እንዳልተቻላቸው ባዩ ጊዜ ሙሴን በደንገል ሳጥን አድርገው ያንን ሳጥን ውሃ እንዳይገባበት ቅጥራ ለቅልቀው ከከደኑ በኋላ ሙሴን እዚያ ውስጥ በማድረግ ህፃኑን በዚያ ውስጥ በማድረግ ወስደው አባይ ወንዝ ላይ ጠለውታል በዚህ ወቅት የእግዚአብሔር አስደናቂ ነገር አሁን መስራት ይጀምራል የእግዚአብሔር አስደናቂ ነገር በዓለም ሁሉ ውስጥ እግዚአብሔር እንዴት እንደሚሰራ ማየት እንችላለን እግዚአብሔር ሲጣል ህፃኑን ከመጀመሪያ ጀምሮ አይቶታል ነገር ግን እግዚአብሔር ማየት በጀመረ ጊዜ ሌሎች እንዲያዩት ማድረግ ነው ቀጥሎ ያደረገው ነገር የፈርዖን ልጅ ልትታጠብ ወደ ወንዝ እንደወረደች ከደንገ ጦሮዎቿ ጋር መጽሐፍ ቅዱስ ያስነብበናል እና በባህር ላይ የሚንሳፈፈውን ያንን ሳጥናየች አመጣች ያስከፈተችው የአማረ ህፃን ነው ለእርሷ ልጅ እንዲሆናት እንድታሳድገው ወደ ቤተ መንግስት ወሰደች ይህንን ሁኔታ የምትከታተል የሙሴ እህት የነበረችው ማርያም ጉዳዩን በልቀት ሆና ታይ ስለነበር እንግዲህ መጽሐፍ ቅዱሱን እንደምታነቡት ታሪኩን በመጨረሻም ከዕብራውያን ሴቶች በቅርቡ ልጅ ከተገደለባቸው መካከል አንዲቱን አጥቢ ህፃኑን እንድታጠባልሽ ላምጣ ወይ በማለት አግባብታ የራሱን እናት ታመጣለች እንግዲህ ምን እየሆነ ነው በባህር ላይ የተጣለውን ህፃን የንጉሱ ልጅ አግኝታ ወደ ቤተ መንግስት አስገብታ የራሱ እናት ደግሞ እንድታጠባው በማድረግ ሙሴ በፈርዖን ቤት ውስጥ ማደግ ይጀምራል የእግዚአብሔር ቃል ይሄንን ይነግረናል እንደውም ሙሴ የሚለውም ስም ከባህር የተገኘ ስለመሆኑ ና የፈርዖን ልጅ እንዳወጣችለት ቁጥር አስር ላይ ማንበብ ትችላላችሁ ሴቲቱም ህፃኑን ወስድ አጠባችሁ ህፃኑም አደገ ወደ ፈርዖንም ልጅ ዘንድ አመጣችሁ ለእርሷም ልጅ ሆነላት እኔ ከውሃ አውጥቸዋለሁና ስትል ስሙን ሙሴ ብላ ጠራችሁ ይላል እግዚአብሔር ይመስገን የእግዚአብሔር አይኖች በሚያዩበት ጊዜ ሌሎች እንዲያዩ ያደርጋል የሌሎችን አይኖች ይከፍታል አስቀድሞ እግዚአብሔር ካየ በኋላ ሌሎች አላይም ማለት አይችሉም የእግዚአብሔር አሰራር በጣም አስገራሚ ነው እግዚአብሔር ህዝቡን ለማዳን ጉዞ መንገድ ጀምሯል ማለት ነው የሙሴ የመጀመሪያው አርባ 0 ዓመት ታዲያ በፈርዖን ቤት ውስጥ ነው ያደገው በዚያ ሞራት እንዲሆነ ሙሴ ጎበዝ በሆነ ጊዜ ወደ ወንድሞቹ ወጣ ብሎ የሙሴን ታሪክ ይነግረናል እንግዲህ ሙሴ በሐዋርያት ሥራ ምዕራፍ 7 ላይ እንደምናነበው በዕብራውያን መጽሐፍ ምዕራፍ 11 ውስጥም የዕብራውያን ጸሐፊ ስለ ሙሴ ሲናገር በፈርዖን ቤት ከሚገኝ ተድላና ክብር ይልቅ ከእግዚአብሔር ህዝብ ጋር መከራ ለመቀበል ብድራቱን ሙሴ ትኩር ብሎ ተመልክቶ የፈርዖንን ቤት በመተው እስከሚወጣበት ጊዜ ድረስ እነዚያን 40 ዓመታት ሙሴ በፈርዖን ቤት ውስጥ አድጓል እና እነዚህ አርባ ዓመቶች ለሙሴ በጣም ትልቅ ጥበብ የፈርዖንን ጥበብ የተማረበት የግብፃውያንን ጥበብ የተማረበት የአመራር ጥበብ የአስተዳደር ጥበብ የአደን ጥበብ የተማረበት ሙሴ በአጠቃላይ ሙሉ ሰው ወደ መሆን የተሰራበት ጊዜ ነበር እነዚህ የመጀመሪያዎቹ አርባ ዓመታት ምክንያቱም ፈርዖን ወንድ ልጅ እንዳልነበረው ታሪክ ዘግቦልናል እና ሴት ልጁ ደግሞ ስላሳደገችው በቀጥታ የፈርዖን የልጅ ልጅ ተብሎ ነው በዚያ ማዕረግ ነው የሚያድገው ከፈርዖን ሞት በኋላ ቀጥሎ የሚሆነው ፈርዖን ሙሴ ነው በአጠቃላይ ግብፅን ቀጥሎ የመምራት እጣ ግብፅን ቀጥሎ የማስተዳደር እጣ በሙሴ እጅ ላይ ነው የወደቀው እንግዲህ እግዚአብሔር ህዝቡን ነፃ የሚያወጣበትን ህዝቡን ከባርነት ቤት ህዝቡን ከእስራት ህዝቡን ከዚያ ሁሉ ግፍ ህዝቡን ከመከራ የሚያድንበትን ይሄንን ሰው ያሳደገው በፈርዖን አልጋ ላይ በፈርዖን ቤት ውስጥ እግዚአብሔር የፈርዖንን ጠላት እንዴት አድርጎ እንዳሳደገው ስናይ ምን አይነት አስገራሚ አሰራር እንደሚሰራ እግዚአብሔር በማየት እንደነቃለን እናመልከዋለንም እግዚአብሔርን ሁሌም ቢሆን የሚሰራበት መንገድ ልዩ ነው ማንም ለመንገዱ ለፍለጋው እንዲህ ነው ተብሎ ለእግዚአብሔር አይነገርለትም ከጥበብ በላይ ነው ከማስተዋል በላይ ነው እግዚአብሔር ሲሰራ እንደዚህ ነው የሚሰራው በፈርዖን አልጋ ላይ በፈርዖን ቤት ውስጥ ፈርዖንንና ግብፃውያንን የሚበቀልበትን ሰው እግዚአብሔር በዚያ አሳድጓል ሙሴ አርባዎቹን ዓመታት በእንደዚህ አይነት ሁኔታ ፈጸመ ስለ አብርሃም ስለ ይስቅ ስለ ያይቆብ ስለ ህዝቡ እዛ ግብፅ ሀገር ብራውያን ምን ለማድረግ እንደመጡ ለምን እንደሚኖሩ እግዚአብሔር ስለሰጣቸው ተስፋ ከእግዚአብሔር ስለተቀበሉት ሀገርና ርስት ከእናቱ በትክክል ተምሯል እናቱ ይህንን በትክክል እንዳስተማረችው እናያለን ስለ መሪነት ደግሞ ስለ ግብፃውያን ጥበብ ስለ አደን እና ሌሎች የነገስታት ቤተሰቦች የሚያደርጓቸውን ጥበቦች ደግሞ እንደዚሁ ከፈርዖን እና በዚያ ካለው የልውላ ልጆች ከሚማሩበት ትምህርት ደግሞ ቀስሟል ሙሴ አሁን ሙሉ ሰው ወደ መሆን መጥቷል አርባ ዓመት ሲሞላው ወገኖቹን ለማየት ወጣ ይላል እና ብርቱ ቁጭት ህዝቡ ያለበትን መከራ የሚገባው የሚሰማው ነው የሚኖርበት ምቾት የሚኖርበት የተደላደለ ቦታ እርሱ ያደገበት የቤተ መንግስት ቅጥር ግቢ ሳይሆን ለሙሴ ከዚህ ጀርባ ያለው እና የህዝቡን ሁኔታ ማየት ችሏል ይሄ ኪዳን ያለው ህዝብ ነው ይሄ ህዝብ ተስፋ ያለው ህዝብ ነው ይሄ ህዝብ ርስት ሀገር ያለው ህዝብ ነው አሁን ግን እዚህ በባርነት ይማቅቃል ከራሱ ምቾትና ድሎት ከራሱ ክብር ከራሱ ዝና ከራሱ ማንነት እና ከሚጠብቀው ንግስና ጋር አነጻጽሮ የመረጠው የብራያን ፀሐፊ እንደሚነግረን ከእግዚአብሔር ህዝብ ጋር መከራ መቀበል መረጠ ይላል አስገራሚ ምርጫ ነው ምክንያቱም ደግሞ ስለ ክርስቶስ መነቀፍ እጅግ የሚበልጥ ክብር እንደሆነ አስቧል ስለዚህ የፈርዖን የልጅ ልጅ እንዳይባል በእምነት እንቢ አለ ይላል በእምነት እንቢ አለ አልመረጠውም አልፈለገውም ማለት ነው ከዚህ ይልቅ ግን የህዝቡ መከራ የህዝቡ ጭንቀት የህዝቡ ላይ የሚደርሰው ግፍ በህዝቡ ላይ የሚደርሰው የፍትህ እጦት ህዝቡ እያለፈበት ያለው መከራ አሳስቦታል ማለት ነው እንግዲህ በዚህ ውስጥ ብዙ ትምህርቶች እንደምናገኝ አስባለሁ ነገር ግን መጽሐፍ ቅዱሱን እየዳሰስን ስለሆነ ወደፊት ተሻግረን ማየት ይኖርብናል ና አርባ ዓመት ሲሞላው ሙሴ በቀጥታ ወጣ ሲያይ አንድን እብራዊ ሌላ አንድ ግብፃዊ ሲያባረው ይመለከታል እዚያ ምዕራፍ ሁለት ላይ ነው የምታገኙት ስለዚህ ለወገኑ በማገዝ ለእብራዊው በማገዝ ሙሴ ወዲያውኑ ቅናቱን ህዝቡን ነፃ ለማውጣት ያለውን ምኞት በራሱ ጥረትና ጉልበት ለማሳካት እርምጃ ወሰደ ግብፃዊውን መጥቶ ገደለውና እብራዊውን አስመለጠው ያንን ግብፃዊ አሸዋ ውስጥ ቀብሮት ወደ ቤተ መንግስት ተመለሰ በሌላ ጊዜ አሁንም የህዝቡን ሁኔታ ለማየት በሚወጣበት ሰዓት ሁለት ግብ የራሱ ወገኖች እስራኤላውያን እና በመካከላቸው ገብቶ ስለምን ትጣላላችሁ እናንተ ወንድማማቾች አይደላችሁም ወይ በማለት ለመገላገል ሲሞክር ሁለቱ ተጣልተው የነበሩ ሰዎች አሁን እንግዲህ በሙሴ ላይ ለመናገር ሲያስቡ ተስማምተው በእኛ ላይ አለቃና ጌታ ማናደረገ ነው ወይንስ ትናንትና ገድለህ እንደቀበርከው ግብፃዊ እኛንም ልትገለን ሆይ አሉት በዚህ ምክንያት ግብፃዊ መግደሉን እንደተሰማ ባወቀ ጊዜ ሙሴ የፈርዖንን ቤት በመተው ስደት ወጣ እንግዲህ ይሄ የመጀመሪያው አርባ አመቱ ነው የሙሴ መጀመሪያዎቹ አርባ ዓመታት ይህን ይመስላሉ ሙሴ ከፈርዖን ቤት ወጣ ተሰደደ ምድያም በሚባል ሀገር አርባ ዓመት አሳለፈ ይሄ በጣም አስገራሚ ነው ለአርባ ዓመታት ያክል ከፈርዖን ቀጥሎ ሌላ ፈርዖን የሚሆነው ወይም ሌላ ንጉሥ የሚሆነው ሰው ለሚቀጥሉት አርባ ዓመታት በምድያም ካህን ዘንድ በግ እየጠበቀ አርባ ዓመታት እረኛ ሆኖ አሳለፈ ለአርባ ዓመታት ያክል ቅናቱ ቁጭቱ ለህዝቡ ያለው መራራት ስለ ህዝቡ ያለው ቅናት በሙሉ ምንም ማድረግ ሳይችል አርባ ዓመታትን አሳለፈ ይሄ በጣም በሙሴ ህይወት ውስጥ ያለፈ ከባድ ጊዜ ነው ተረሳ ራሱም የተማረው ጥበብ በፈርዖን ቤት ያካበተው ልምድ ያ ሁሉ ነገር የስጋ ጉልበቱ ሁሉ ደከመ አርባ ዓመታት ተለይቶ ከበጎች ጋር ኖረ እረኛ ሆነ በግ ከማሰማራት የዘለለ ምን ሚና የሌለው ሞቱን የሚጠብቅ ሰው ሆነ 8 ዓመት ነው ሁለተኛው አርባ ዓመት ማለት ነው በዚህም ውስጥ አስገራሚ ነገር ማየት እንችላለን እግዚአብሔር በእውነት ህዝቡን ለማየት ለማዳን ወዷል ነገር ግን ሙሴንም እንደሚጠቀመው ምንም ጥርጥር የለውም ከሙሴም ውጪ ለዚህ የተመደበ ሰው አልተዘጋጀም ነገር ግን በሙሴ ትምህርት በሙሴ ብቃት በሙሴ ጥረት በሙሴ ችሎታ እና በሙሴ ብርታት ህዝቡ ከባርነት ቤት ነፃ አይወጣም ህዝቡ ከባርነት ቤት ነፃ የሚወጣው በራሱ በእግዚአብሔር ነው ስለዚህ ይሄ ሁሉ መራገፍ ስለነበረበት አርባዎቹን ዓመታት ሙሴ በዚያ አሳልፏል አሁን የመጨረሻዎቹ አርባ ዓመታት ህዝቡን የሚመራበት የመጨረሻዎቹ አርባ ዓመታት ይጀምራሉ ይሄንን ምዕራፍ ሶስት ላይ ማየት እንጀምራለን ምዕራፍ ሶስት ላይ ማየት እንጀምራለን ምዕራፍ ሁለት ከማለቁ አስቀድሞ ቁጥር 23 ላይ ያለው ቃል ግን ጥሩ መሸጋገሪያ የሆነናል እሱን አነብላችኋለሁ ከዚያም ከብዙ ቀን በኋላ እንዲሆነ ይላል የግብፅ ንጉሥ ሞተ የእስራኤልም ልጆች ከባርነት የተነሳ አለቀሱ ጮሁም ስለ ባርነታቸውም ጩኸታቸው ወደ እግዚአብሔር ወጣ እግዚአብሔርም የለቅሷቸውን ድምፅ ሰማ እግዚአብሔርም ከአብርሃምና ከይስሐቅ ከይቆብ ጋር ያደረገውን ቃል ኪዳን አሰበ እግዚአብሔርም የእስራኤል ልጆች አየ እግዚአብሔርም በእነርሱ ያለውን ነገር አወቀ ይላል አሁን በዚህ ክፍል ላይ ያኛው ፈርዖን ሞተ ከዛ በኋላ ግፉ አልበረደም ፍትህ አልባ በእነሱ ላይ የሚደረገው የፍትህ ማጉደል ነገር አልበረደም በእነሱ ላይ የሚደርሰው ግፍ ሰቆቃ አልበረደም ግን እግዚአብሔር አየ እግዚአብሔር ሰማ እግዚአብሔር አወቀ እግዚአብሔር አሰበ ይላል በየትኛውም ጊዜ ቢሆን እግዚአብሔር ያያል እግዚአብሔር ይሰማል እግዚአብሔር ያውቃል ደግሞ እግዚአብሔር ኪዳኑን ያስባል በዚህ ክፍል ብቻ አይደለም በምዕራፍ ሶስትም ላይ እንደምንመለከተው እኔ የህዝቡን መከራ አይቻለሁ የህዝቡን መከራ ሰምቻለሁ ስለዚህ ወርጃለሁ ይላል አሁን እግዚአብሔር ህዝቡ ከባርነት ቤት የሚወጣበት ደግሞ ለአብርሃም አስቀድሞ ይሄ ከመሆኑ መቶ ዓመታት በፊት እግዚአብሔር ለአብርሃም የተናገረው ነገር የሚፈጸምበት ጊዜ ደርሷል ኦሪ ዘጻት ነው ምናየው ስለዚህ የእስራኤል መውጣት ታሪክ እንዴት እንደነበረ ነው የሚያሳየን የዚህ ሁሉ ምንጭ እግዚአብሔር ነው እግዚአብሔር ህዝቡን ነፃ ማውጣት ጀምሯል እግዚአብሔር ህዝቡን ከባርነት ቤት ማዳን ጀምሯል እግዚአብሔር ህዝቡን መቤዠት ጀምሯል እግዚአብሔር ወደ ህዝቡ መውረድ ጀምሯል እግዚአብሔር ስራ ሊሰራ ወርዷል እግዚአብሔር ከወረደ ደግሞ የሚያስቆመው የሚከለክለው የለም ታውቃላችሁ አል በዚህ ከዚህ አስቀድመን ባየነው በቅድመ ዘመን አበው ላይ በባቢሎን የተሰራውን ግንብ እግዚአብሔር ለማየት ወረደ ኑ በዚያም አንዱ የአንዱን ነገር እንዳይሰማ ቋንቋቸውን እንደባልቀው እግዚአብሔር ወረደ ቋንቋቸው ተደበላለቀ መስራት የጀመሩትን አቆሙ በምድር ላይ ተበተኑ አሁን ደግሞ እግዚአብሔር በልዩ ሁኔታ ለህዝቡ ሊወርድ ነው የዚህ ሁሉ ነገር ደግሞ ዋና የህዝቡ ጩኸት ሰቆቃ እንባ አይደለም በዓለም ሁሉ እንደዚህ የሚያደርጉ በእንዲህ አይነት ሰቆቃና መከራ ውስጥ በእንዲህ ይነት ፍትሃልባ ስነ ስርዓት ውስጥ በእንደዚህ አይነት እኩ መንግስታት በእንደዚህ አይነት ጨካኝ አንባገነን መንግስታት ስር ብዙ ህዝብ ያልፋል ግን ወደ እነዚህ ህዝቦች እንዲወርድ ወደ እነዚህ ህዝቦች እንዲመጣ እነዚህን ሰዎች እንዲታደግ ያደረገው እግዚአብሔር ኪዳኑ ነው እግዚአብሔር የኪዳን አምላክ ነው እግዚአብሔር ኪዳኑን ይጠብቃል ለአብርሃም የማለውን ለይስሐቅ የተናገረውን ለያይቆብ የሰጠውን ተስፋ እግዚአብሔር አስቦ ህዝቡን ለማዳን እግዚአብሔር ወረደ አሁን የእግዚአብሔር ቃል ኪዳን ይፈጸማል ስለዚህ እግዚአብሔር በኪዳኑ ጥላ ስር ያሉትን ለመታደግ እግዚአብሔር አየሁ ሰማሁ አወቀው አሰብኩ ኪዳኔን ብሏል ስለዚህ ያ ጊዜ በደረሰ ሰዓት እግዚአብሔር በቀጥታ ለሙሴ ተገለጠለት እና እግዚአብሔር ወደ ሙሴ መጥቶ ከሙሴ ጋር ንግግር አደረገ ከሙሴ ጋር ውይይት አደረገ ነገር ግን ሙሴ 8 ዓመት ሆኖታል በቀላሉ ለእግዚአብሔር አሁን የሚሸነፍበት ጊዜ አይደለም ይህንን ሁኔታ በማየት ደግሞ እንደገና ፍጥረት ዘፍጥረት መጽሐፋችንን መዳሰስ እንጀምራለን የተወደዳቸው የእግዚአብሔር ቤተሰቦች የብሉይ ኪዳን ዳሰሳ ሶስተኛውን ክፍል ዘመነ ህግን በማየት ላይ እንገኛለን ይኸውም ደግሞ እግዚአብሔር ህዝቡን ከባርነት ቤት ነፃ አውጥቶ በሲና ተራራ ላይ የሰጣቸውን የህጉን መሰጠት የምንመለከትበት የህጉን መሰጠት አላማ የምናጠናበት የብሉይ ዳሰሳ ክፍላችን ነው በዚህ ክፍል ላይ አራቱን መጽሐፎች እንዳሰሳለን ዘጻአትን ዘሌዋውያንን ዘሁልቅና ዘዳግምን ዛሬ እንግዲህ የኦሪ ዘጻአትን ጥቂት ክፍሎች ለማየት ሞክረናል ምናልባትም ሶስቱን ክፍሎች ለማየት ሞክረናል ምዕራፍ አንድ ሁለት ሶስትን ለማየት ሞክረናል በዚሁም በግብፅ የበዛውን የእስራኤልን ህዝብ በግብፅ በፈርዖን ቤት ያዩትን መከራና ስቃይ እግዚአብሔር ግብፅን የሚያድነውን ሰው ግብፅ ለማዳን የሚጠቀምበትን ሰው በፈርዖን ቤት በፈርዖን አልጋ ላይ እንዴት እንዳሳደገው ለማየት ሞክረናል ከዚህ ጋር ደግሞ ነፃ ውጪ የሆነው ሙሴ ይህንን ህዝብ ነፃ ሊያወጣ በእግዚአብሔር የተመደበው ሙሴ ያለፈበትን ሶስቱን ዘመናቱን ለማየት ሞክረናል የመጀመሪያው አ ዓመት በፈርዖን ቤት ሁለተኛውን አ ዓመት በምድረ በዳ በግረኛ ሆኖ ሶስተኛውን አ ዓመት ደግሞ ህዝቡን በመምራት የሚያሳልፈውን የሙሴን ታሪክ የተወደዳቸው የእግዚአብሔር ቤተሰቦች ከዚህ በመቀጠል የኦሪዘ ጻአትን መጽሐፍ እየዳሰስን ወደፊት እንሄዳለን ዛሬ የረዳን ያስተማረን የመከረን መንፈሱን በመላክ በያለንበት ቦታ ወደ መጽሐፍ ቅዱስ የመራን እግዚአብሔር ስሙ ለዘላለም የተባረከ ይሁን የሰማነው ቃል ከእኛ ጋር በእምነት እንዲዋሃድ እግዚአብሔር ጸጋ ይጨምርልን አሁንም መጽሐፍ ቅዱሳችንን በትጋት በማንበብ ወደ እግዚአብሔር ሀሳብ ወደ እግዚአብሔር ምክር እንድንጠጋ የእግዚአብሔር ጸጋ ለሁላችንም ይብዛልን ያስተማረና አምላክ የተመሰገነ ይሁን ወስብሀት ልእግዚአብሔር